ዲፋኖ ሲኒማ ተከታታዮች እንደምን ቆያችሁ ይህ ስትራይክ ባክ ተከታታይ ፊልም የሚተላለፍበት ተወዳጁ ፋኖ ሲኒማ ነው ወደ ተመልካቾቻችን አንድ ነገር ግልጽ ለማድረግ ስትራይክ ባክ በባህሪው የድርጊት ፊልም ነው በብዛት ድርጊቶች ይበዙበታል ለዛ ነው ኤፒሶዱ በየጊዜው አጫጭር የሚሆነው ለዛ ድርጊቶቹን ደግሞ ደጋግሞ መተረክ እጅግ የሚያሰለች ነገር ስለሆነ ዋና ዋና ሀሳቦችን እያነሳን እንታደርካለን ከድርጊት ብዛታቸው አንጻር ነው ፊልሙ በትረካ መልክ ሲቀርብ አጭር የሚሆነው እንጂ ለማሳጠር ፈልገን እንዳልሆነ እንድትረዱ እንፈልጋለን አሁን በቀጥታ ወደ ፊልሙ እንሂድ ይህ ክፍል ሲጀምር የሰሜን ኮሪያ የቴሌቪዥን ጣቢያ የነ ማይክልን መያዝ ዜና እያስተላለፈ ፊሊፕ ዜናውን እየተመለከተ ይታያል ፒዮንካንግ ወታደራዊ ኮምፕሌክስ ውስጥ ስኮት በታሰረበት ክፍል ውስጥ ኳን ይመጣና ያወረዋል ሳጅን ስኮት ሀገራችንን በዚህ ልክ ደፍሮ የገባ የለም ሲለው ስኮት ልጅን ማግኘት ትፈልጋሉ ይለዋል በዚህ ወታደሮች ይመጡና በትግል አስተኝተውት በውዋ ላያሰቃዩት ይሞክራሉ በቱቦ ከመጠን ያለፈ ውሃ ያጠጡትና በእርግጫ መተውት ይሄዳሉ ኳንም የምትረዳን ከሆነ አንተንም ልጅህንም እንለቀሃለን ካለበለዚያ ግን ከዚች ሀገር በህይወት አትወጣም ብሎ ይሄዳል ሜ ከጀነራሉ ጋር በመሆን የማይክልና የስኮትን የእስር ቤት ምስል በስክሪን እየተከታተሉ ይታያል ጀነራሉ እነዚህ ሰዎች ከምዕራብያን ጋር መደራደሪያ ይሆኑልናል ሲላት ሜ ከዛም በላይ ይሆኑልናል አጸፋዊ ምላሽ የምንሰጥባቸው መንገዶቹም ይሆናሉ ስትል ጀነራሉ አጸፋዊ ምላሽ ብሎ ነገር የለም ይላታል አስከትሎም የእምነት ቃላቸውን ተቀፊያቸው ብሎ ትቷት ይሄዳል ፊሊፕ ከሴኔ ቻርልስ ጋር በስካይፕ ሲነጋገር ቀጣዩ ሲን ይመጣል ቻርልስ እንደማናውቃቸውና ቅጥር ነፍሰ ገዳዮች መሆናቸውን መናገር አለብን ሲል ፊሊፕ እዚህ አደጋ ውስጥ የገቡት ለሀገራቸው ሲሉ ይለዋል ቻርልስም ከዚህ ውጪ ሌላ አማራጭ የለን በሚለው ሰዓት ፊሊፕ በጣም ታሳዝናለ ይለዋል ቀጥሎም ሰዎቼ ናቸው ልጥላቸው አልችልም ሲለው ቻርልስ ከመግዳት ውጭ አማራጭ የለንም ምንም አይነት እነሱን ማስወጣት ብሎ ነገር የለም ይለዋል እነስኮት አሁንም እስር ቤት ውስጥ ስቃይ ላይ ናቸው ሁለቱንም አስረው ካሜራ ፊት ያመጧቸዋል ማይክል ለስኮት ስለ ልጅ ፌን ልነግር ይገባ ነበር ግን አንተን በእኔ ቦታ ብትሆን ያን ነበር ሲለው እስኮት አዎ እሱን ነበር የማደርገው ለዚህ ከሆነ ሁለታችንም ደደቦች የሆን ነው ብሎ ይመልስለታል በቀጣይ ዲማርቲንስ እነስኮት ያሉበትን ትክክለኛ ቦታ ለማወቅ ሙከራ እያደረገች ነው ፍሊፕ በጭንቀት ውስጥ እንዳለ ነው ዲማርቲኒዝ ማይክል በታሰረበት ሰዓት በእጁ ኢፎር የሚል መልእክት አሳይቷል ትለዋለች ኢፎር ምን እንደሆነ በኮምፒውተሯ ሰርች ስታደርግ ያሉበትን ቦታ እየነገራቸው እንደሆነ ትረዳለች ፊሊፕም ግልጽ አድርጌላቸው ነበር አሁን ራሳቸውን ይቻሉ ምንም አይነት እርምጃ እንዳንወስድ ከላይ መመሪያ ተሰጥቶናል ሲላት እሷም ለዚህ ተልኮ ትእዛዙን ብጥስ ምንም አይቆጨኝም ትለዋለች ሜ እነ ስኮት ወዳሉበት ክፍል ትገባና ታወራችኋለች ስኮት ልጄ የትን ያለው ሲል ይጠይቃታል እሷም ላደረጋችሁብን ሙሉ ፍንዳታ እጅግ አመሰግናሉ ትላለች እናም የእናንተው አውሮፓውያን የፈጠሩልን ጥሩ ጥሩ ማሰቃያዎች አሉ እነሱን በጊዜው እናንተ ላይ እንጠቀማለን ሙሉ የማወራላችሁ ነገር ከስኮት ልጅ ከሜ ጋር የሚገናኝ ይመስለኛል ስትል ስኮት በድንጋጤ ምንም ከሱ ጋር አይገናኝም ይላታል ወዲያው ፌን ፊቱን ተሸፍኖ ይመጣል ስኮት እንድትለቀው ይጠይቃታል ሜም እዚህ ሰሜን ኮራ የመጣችሁት አገራችሁ የጦርነት ቅስቀሳ ለማድረግ ፈልጎ እንደሆነ ከተናገራችሁ እንለቀዋለን ትላለች እነ ማይክል ለመናገር ፈቃደኛ አይሆኑ ወዲያው የስኮትን ልጅ ተኩሰው ይጥሉታል እስኮት ይጮዋል ሜህ የማቹን ፊት ስትገልጠው የስኮት ልጅ ፌን ሳይሆን ሌላ ልጅ እንደሆነ እናውቃለን ሜህ ሀገራችሁ እንኳን በተያዛችሁበት ሰዓት አልደረሰችላችሁም ትላቸውና ወደ ስኮት ሄዳ ልጅህ የሚሞት መስሎ አቅመቢስነት ተሰማ ሄደል አሁንም ምርጫ አለ በሚቀጥለው ጊዜ ግን የእውነት እንደምገለው ቃል ብላ ትሄዳለች ስኮትም ምን አለበት ልጄን መልሼ ወደ አገሩ በላኩት ብሎ በጸጸት ያወራል በቀጣይ ራሽያ ውስጥ ፊሊፕ ከፕሪኮቭ ጋር እየተነጋገረ ይታያል ፊሊፕ እርዳታዬን ከፈለግ ንገረኝ ብለሽኝ ነበር አሁን እርዳታሽ ያስፈልገኛል ሲላት ብዙ ጊዜ ደውዬ ነበር ልታነሳው ግን አልቻልክም ቢሆንም እንደ ሴት አዛኝ ስለሆንክ እወድሃሉ ትለዋለች ከዛም ለእርዳታው እሺ ትለዋለች እነ በታሰሩበት ቦታ ሜ የስኮት ልጅ ፌን ይዛ ትመጣና ፍለፊታቸው ስኮት ልጁ እንዳይፈራ ሊያበረታተው ይሞክራል ሜም አባትህን አትመነው ምንም የሚያረጋጋህ ነገር የለም ትለዋለች ስኮት እንቧ ይወርዳል ሜ ሽጉጥ አውጥታ ፌን ላይ ትደቀናለች በይሳት ስኮት እሺ ምትፈልጊውን እነግርሻለሁ ሲላት ማይክል ተስፋ በቆረጠ መንፈስ ውስጥ ይዋጣል ሜ ሽጉጡን በቀጣይ ስኮት በካሜራ ፊት መናገር ይጀምራል ስሜ ሳጅን ስኮት ይባላል የቀድሞ የስፔሻል ፎርስ አባል ነበርኩኝ በአሁን ሰዓት የምሰራው በብሪቲሽ ሴክሽን ሀያ ውስጥ ነው ወደ ሰሜን ኮሪያ በድብቅ እንድንገባ ትእዛዝ ተሰጥቶን ነበር ሆን ተብሎ የሽብር ስራ ለመስራት የመጣ ነው ይህንን ያደረግ ነው ለብቻችን ሳይሆን በእንግሊዝና በአሜሪካ ድጋፍ ነው ይላል በተራው ማይክል ስሙን ካስተዋወቀ በኋላ የሰሜን ኮሪያ መንግስት ህዝቡን ለራብ እየዳረገ ለወታደሩ ብቻ ድጋፍ ያደርጋል ሲል ሜ በድጋሚ የስኮትን ልጅ ይዛው ትመጣለች ሽጉጥም ትደቅንበታለች ማይክልም ልጅ አይደለም ከፈለግሽ ግደዩ ሲል ስኮት በድንጋጤ ይሄዋል ማይክል እስቲ ራስሽን ተመልከቺ 13 ዓመትሽ ነበር አይደለ ከወላጆችሽ ነጥቀው ሲወስዱሽ ከዛ በኋላ ቤተሰብሽን አይተሻቸው አታውቂ ረጅም ዓመት በውሸት ትርቅ ታሳደጉሽ 10 ዓመት ካላፈቀርሽ ወንድ ጋር እንድትኖረ ያደረጉሽ ግን በአምስት ደቂቃ ውስጥ ልፋትሽን ሁሉ አመድ አደረግ ነው ያ ሁሉ ድካምሽ በባዶ ሜዳ ሆነ እና ይሄ ሁሉ ለግላዊ ጥቅምሽ አይደል ሲላት በነዴት ትመጣና ደጋግማ በሽጉጥ ትመጠዋለች ማይክል በቴስታ መጥቶ ይጠላትና ከስኮት ጋር በመሆን በታሰሩበት መፋለም ይጀምራሉ ፌን ሽጉጥን አንስቶ ይደቅናል ሜ ላይ ሲል ስኮት ሽጉጡን ይቀበለውና አረጋግቶት ይደቅንባታል ማይክል መሳሪያ ተቀብሎ ያሉትን ወታደሮች ይገላቸዋል ስኮት ሜ ላይ ሲል ማይክል መውጫ እንዳት እንዳትገላት ይለዋል ለልጁ ሽጉጥ ይሰጠውና ሜን ይዘዋት ይወጣሉ ውስጥ ለውስጥም ጉዞ እያደረጉ እያለ ወታደሮች ይደርሳሉ እየተተኳኮሱም ወታደሮቹን እየጣሉ ይሄዳሉ አንድ ወታደር በድብቅ ሲመጣ ፌን ተኩሶ ይጥለዋል ይደነግጣል ስኮትም አረጋግቶት ይዞት ለመሄድ ይሞክራል በቀጣይ የሰሜን ኮሪያ ድንበር አንድ አውሮፕላን ሲያርፍ ይታያል ከውስጡም ዲማርቲኔዝ ፊሊፕ ና ፕሪኮቭ ይወርዳሉ እነስኮት ያገኙትን ወታደሮች ተኩሰው እየጣሉ ከግቢው ባገኙት መኪና በፍጥነት መውጣት ይጀምራሉ ከፊት የመጡትን ወታደሮች ይገሏቸዋል እናም ለመሄድ ሲሞክሩ መየት አመልጣቸዋለች እና ማይክል በድጋሚ በመኪና ሲወጡ መየት ተኩሳለች እነ ስኮትም ያመልጣሉ በይሳት የስኮት ልጅ ፌን በመሳሪያ እንደተመታ ያውቃሉ ስኮት ይደነግጣል በጨርቅም ደሙን ሊከላከለው ይሞክራል ከአንድ ህክምና ቦታ ይደርሱና ውስጥ ያለችዋን ዶክተር በግዳጅ ህክምና እንድታደርግለት ያደርጋል ፌን ህክምና እያደረገ ነው ሁኔታው ስኮትን እጅግ አስጨንቆታል ማይክል ከኦፕራሲዮን ውጭ ሆኑ ሁኔታውን እየተከታተለ ባለበት ሰት ወታደሮቹ እንደመጡ ወታደሮቹ ቦታውን መፈተሽ ይጀምራሉ ማይክል የተወሰኑትን ተኩሶ ይገላቸዋል ተኩስ ወደተሰማበት ቦታ ወታደሮቹ መምጣት ይጀምራሉ ሁሉንም እንደጣላቸው በርካታ ወታደሮች ሆስፒታሉን ሲከቡት ይታያል ስኮት ሊያግዙ ይሞክራል ወታደሮቹ ወደ ውስጥ ሲገቡ ሊያገኟቸው አልቻሉም እነ ማይክል ፌንን ይዘውት በጀርባ ብር ይወጡና ሊሄዱ ሲሉ ዶክተሯ የሆነ ቦታ ምታኝ አለበለዚያ እንደረዳኋችሁ ካወቁ ይገሉኛል ስትል ስኮት ሳይፈልግም ቢሆን በቦክሲ ጥላትና ይቅርታ ጠይቋት በመኪና ከስፍራው ያመልጣሉ በቀጣይ ጀነራሉ ሜ ወደ ቦታ መጥቶ ሁሉም የአንቺ ጥፋት አይደለም አሁን ፊትሽን ወደ እኔ ያዙሪና ሞትሽን በክብር አድርጊው ብሎ ሽጉጥ አውጥቶ ይደቅንባታል ከዛም አዝናለው ብሎ ሊተኩስ ሲል ጓደኛዋ ከዋን ይመጣና ጀነራሉን ከኋላ ተኩሶ ይገለዋል የሞት ፍርድ እንደተፈረደብሽ ከላይ ሰምቼ ነው የመጣወት እኔ ግን ከሁሉም አንቺን ነው ምመርጦ ይላታል ከስፍራውም ይዟት ይሄዳል በቀጣይ እነ ፊሊፕ የእነስኮትን መምጣት እየጠበቁ ይታያል ከዚህ ኒድ ከዚህ በላይ መጠበቅ የለብንም ትላለች ዲማርቲኒስ እስከ መጨረሻው ጠብታ ድረስ እንጠብቃቸዋለን ትላለች እነ ማይክል መንገድ ላይ የድንበር ታጣቂዎች ያጋጥሟቸውና እየተኮሱ ካለፉ በኋላ የመኪናቸው ጎማ ስለተመታ ይተነፍስባቸዋል ከዛም በአካባቢው ባገኙት ፈረስ ጋሪ መጓዝ ይጀምራሉ የሰሜን ኮሪያ ወታደሮች እየተኮሱ ይከተሏቸዋል በዚህ ሰዓት እነ ፊሊፕ በሄሊኮፕተር ይደርሱላቸውና ያግዟቸዋል እነ ማይክልም እይታኮሱ ወደ ሄሊኮፍተሩ ይገባሉ ሊኮፕተሩም ተነስቶ ከስፍራው ይዟቸው ይሄዳል በቀጣይ ሆስፒታል ውስጥ ፌን ቀን ህክምና ተደርጎለት ይነቃል ስኮት አጠገቡ ተቀምጦ ለተፈጠረበት ነገር ሁሉ ይቅርታ ሲጠይቀው ፌንም አሁን ትክክለኛ አባትነትን አስመስክራል ይለዋል ከዛም መሳሳቅ ይጀምራሉ ስኮትም ይሁላ ሲጠናቀቅ ነገሮችን እንደገና እንጀምራለን ይለዋል ባር ውስጥ ዲማርትኒዝ ማይክል እየጠጡ ይታያል ዲማርትኒዝ ከዚህ ቡድን ልወጣ ነው ልሰናበት ነው ትለዋለች ዲኤዎች እንድመለስ ጠይቀውኛል ትላለች ከዛም በአዘን አንገቷን ትደፋለች ማይክልም የጁሊያን ሞት ያንቺ ጥፋት አይደለም ብሎ ያጽናናታል በመጨረሻም ሴክሽን ውስጥ ፕሪኮቭ አሁን ያገኘት መረጃ ነው ብላ እነ ሜይ ቬና ውስጥ ከሚገኝ አንድ ራሻዊ ማፊያ ጋር እንደተገናኘች የሚገልጽ መረጃ ታሰያቸዋለች ፊሊፕም አሁን በከባዱ ጡንቻዋን አፈርጥማ ወደኛ መታለች በእርግጥ ይሄ ጅማሪዋ ነው ሲል ስትራይክ ባክ ክፍል 42 ይጠናቀቃል የዛሬው ስትራይክ ባክ ይህን ይመስል ነበረ የሚሰማችሁን ንገሩን ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ በቀጣይ ቀጣዩን ክፍል ይዘላችሁ እንመጣለን መልካም ጊዜ